ሰላም ጤና ይስጥልኝ እንደምንላችኋል ውድ ተመልካቾቻችን ካፓይ ቴሌቪዥን የለታሙስ ግንቦት 8 ቀን 2016 ዜና ላፍታ የመረጃ ሰዓታችን ተጀምሯል። የህዝብ ተወካዮች ምክር ቤት ጸረ ሙስና ኮሚሽን የሂሳብ ኦዲት ግኝቱን በማስተካከል እስከ ግንቦት 30 ቀን ሪፖርት እንዲያደርግ ማሳሰቡን፣ በደቡብ ኢትዮጵያ ክልል የሶዶ ዙሪያ ወረዳ የመንግስት ሰራተኞች ደሞዝ እንዲከፈላቸው በአደባባይ ሰልፍ መጠየቃቸውን፣ እንዲሁም ደግሞ ኢትዮጵያ የአውሮፓ ህብረት በቡና ምርት ላይ ያወጣውን ህግ ተግባራዊ ካላደረገች 500 ሚሊዮን ብር ልታጣ እንደምትችል መገለጹን ጨምሮ ሌሎች የሰዓቱን አዳዲስ ጉዳዮች በቀኑ የዜና ወጃችን አካተናል። ዜናዎችን እየመራው ሀና ፍስሐ ከእናንተ ጋር ቆይታ አድርጋለሁ። አብራችሁን ቆዩ። በቅድሚያም የህዝብ ተወካዮች ምክር ቤት ጸረ ሙስና ኮሚሽን የሂሳብ ኦዲት ግኝቱን በማስተካከል እስከ ግንቦት 30 ቀን ሪፖርት እንዲያደርግ አሳሰበ። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በ2014 በጀት ዓመት የሂሳብ ኦዲት ግኝቱን በማስተካከል እስከ ግንቦት 30 ቀን 2016 ዓ.ም ለሚመለከታቸው አካላት ሪፖርት ማድረግ እንዳለበት ቋሚ ኮሚቴው አሳስበዋል። ኮሚሽኑ ሌሎች መስሪያ ቤቶች በአሰራር ግድፈት ወደ ሙስናና ብልሹ አሰራር እንዳይገቡ የሚቆጣጠር በመሆኑ የአሰራር ክፍተቶችን በማስተካከል ለሌሎች መስሪያ ቤቶች አርአያ መሆን እንዳለበት ተነግሮታል። የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ይህንን ማሳሰቢያ የሰጠው የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን በ2014 በጀት ዓመት የተለያዩ የሂሳብ ግኝቶችን አስመልክቶ የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ከዲሞክራሲ ጉዳዮች ቋሚ ኮሚቴ አባላት፣ ከፌዴራል ዋና ኦዲተር፣ ከፌዴራል ስነ ምግባርና ጸረ ሙስና ኮሚሽን፣ ከገንዘብ ሚኒስቴርና ከሌሎች ባለድርሻ አካላት የስራ ኃላፊዎች ጋር በተወያየበት ወቅት ነው። ኮሚሽኑ ለሚመለከታቸው ተጠሪ ተቋማት እስከ ግንቦት 30 ቀን 2016 ዓ.ም ሪፖርት ማድረግ እንዳለበት የመንግስት ወጪ አስተዳደርና ቁጥጥር ጉዳዮች ቋሚ ኮሚቴ ሰብሳቢ ዶክተር የሽመቤት ደምሴ አስገንዝበዋል። የፌዴራል ስነ ምግባርና ጸረ ሙስና ኮሚሽን ለሌሎች መስሪያ ቤቶች አርአያ መሆን እንዳለበት ማሳሰቢያ እንደተሰጠው ከህዝብ ተወካዮች ምክር ቤት ያገኘነው መረጃ ያመለክታል። በደቡብ ኢትዮጵያ ክልል የሶዶ ዙሪያ ወረዳ የመንግስት ሰራተኞች ደሞዝ እንዲከፈላቸው በአደባባይ ሰልፍ ጠየቁ። በደቡብ ኢትዮጵያ ክልል የሶዶ ዙሪያ ወረዳ በተለያዩ ጽህፈት ቤቶች የሚያገለግሉ ከአንድ ሺህ በላይ የሚሆኑ ሰራተኞች ደሞዝ እንዲከፈላቸው በአደባባይ ሰልፍ ጠይቀዋል። ትናንት ወላይታ ሶዶ ከተማ በሚገኘው የክልሉ ርዕሰ መስተዳድርና የብልጽግና ፓርቲ ጽህፈት ቤት ተሰብስበው ጥያቄያቸውን ያቀረቡ ሰራተኞች እስከ ሶስት ወራት የሚደርስ ደሞዝ እንዳልተከፈላቸው ተናግረዋል። ሰራተኞቹ ለወራት ደሞዝ ባለማግኘታቸው ቤተሰቦቻቸውንም ለመመገብም ሆነ ልጆቻቸውን ለማስተማር መቸገራቸውን የሰራተኞቹ ወኪሎች ለዶይቼ ቬለ ተናግረዋል። በተደጋጋሚ ለሚመለከታቸው አካላት ችግራቸውን መግለጻቸውን የሚናገሩት የሰራተኞቹ ወኪሎች ጥያቄያቸውን ምላሽ ባለማግኘቱ በአደባባይ ሰልፍ ለመጠየቅ መገደዳቸውን አመልክተዋል። ምንም እንኳን የሰራተኞቹ ተወካዮች ወደ ክልል መስተዳድርና የብልጽግና ፓርቲ ጽህፈት ቤት ገብተው ጥያቄያቸውን እንዲያቀርቡ ቢደረግም ከኃላፊዎች የተለየ ምላሽ እንዳላገኙ ተናግረዋል። ያቀረቡት የደሞዝ ጥያቄ በአጭር ቀናት ምላሽ ያገኛል ብለው እንደሚገምቱ የጠቀሱት የሰራተኞቹ ተወካዮች ክልሉ ጥያቄያቸውን ካልመለሰ ግን እስከ ጠቅላይ ሚኒስቴር ጽህፈት ቤት ድረስ አቤቱታቸውን እንደሚያቀርቡ መናገራቸውን ዘገባው አመልክቷል። የቀድሞ የደቡብ ብሔር ብሔረሰቦችና ህዝቦች ክልል ቀደም ሲል የወረዳዎችን በጀት በዋስትና በማስያዝ በቢሊዮን ብር የሚቆጠር የአፈር ማዳበሪያ በብድር በመውሰዱ አሁን ለተፈጠረው የፋይናንስ ቀውስ ዋነኛ ምክንያት መሆኑ የሚነገር ሲሆን እዳው በወቅቱ ባለመመለሱና አሁን ላይ ወደ አዳዲሶቹ ክልሎች መተላለፉ ክልሎቹን ለበጀት ቀውስ እንዳደረጋቸው ይነሳል። እዳው በጊዜው ከወረዳዎቹ ጥቅል በጀት ላይ ሲቀነስ የሰራተኞቹም ደሞዝ አብሮ በመቀነሱ ሰራተኛውን በየጊዜው ደሞዝ አልተከፈለንም ለሚሉ ቅሬታዎች እንዲያቀርቡ አድርጓቸዋል። ኢትዮጵያ የአውሮፓ ህብረት በቡና ምርት ላይ ያወጣውን ህግ ተግባራዊ ካላደረገች 500 ሚሊዮን ብር ልታጣ እንደምትችል ተገለጸ። ከወራቶች በፊት የአውሮፓ ህብረት ከጫካ ምንጠራ ጋር ተያይዞ የሚመረት የቡና ምርት ወደ አውሮፓ ሀገራት እንዳይገባ ያወጣውን ህግ ላኪ ሀገራት ተግባራዊ እንዲያደርጉት ትዕዛዝ አውጥቶ ነበረ። ወደ አውሮፓ ሀገራት በብዛት ቡና የምትልከው ኢትዮጵያ ህብረቱ ያወጣውን ህግ ተግባራዊ ካላደረገች 500 ሚሊዮን ብር ሊያሳጣት ይችላል ሲል የኢትዮጵያ ቡናና ሻይ ባለስልጣን አስታውቋል። የባለስልጣኑ ዋና ዳይሬክተር ዶክተር አዱኛ ደበላ የአውሮፓ ህብረት አዲስ የቡና ግብይት ፖሊሲ ማውጣቱን ተከትሎ ኢትዮጵያ ዘርፈ ብዙ ዝግጅቶችን አድርጋለች ብለዋል። የቡና ግብይት መመሪያ በአውሮፓ ህብረት ፓርላማ መጽደቁን ተከትሎ በተለይ ጀርመንና ቤልጅየም ያሉ ገዢዎች ውል ከመግባትና ከመግዛት ይልቅ በመመሪያው ላይ ግልጽነት እስኪፈጠር በመጠበቃቸው
ወደ አገራቱ ይላክ የነበረው ምርት ከ60 በመቶ በላይ መቀነሱን ተናግረዋል። በዚህም ባለስልጣኑ ተጨማሪ ገበያ የማስፋት ስራ ሲሰራ እንደነበረና ወደ ቻይና፣ ጃፓን፣ ደቡብ ኮሪያና ሳውዲ አረቢያ የሚላከው ምርት መጨመሩን ተናግረዋል። የአውሮፓ ህብረት ባወጣው ህግ መሰረት የአካባቢ ጥበቃ ስራዎችን የሚጎዱ ምርቶችን ወደ ህብረቱ አባል ሀገራት ገበያዎች እንዳይገቡና እንዳይሸጥ አድርጋለሁ ብሏል። ይህ ህግ የጫካ ቡናዎችን ወደ አውሮፓና ሌሎች ዓለም ገበያ መዳረሻዎች የምትልከው ኢትዮጵያን እንደሚመለከት ስጋቶች ተነስተዋል። የፍትህ ሚኒስቴር ያዘጋጀው የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታ በ3 ሳምንታት ጊዜ ውስጥ ተጠናቆ ወደ ትግበራ እንደሚገባ አስታወቀ። የሽግግር ፍትህ ፖሊሲ ማስተግበሪያ ፍኖተ ካርታ እየተዘጋጀ መሆኑን የፍትህ ሚኒስቴር አስታውቋል። የፍኖተ ካርታው ዝግጅት በ3 ሳምንታት ጊዜ ውስጥ ተጠናቆ ወደ ትግበራ እንደሚገባም የገለጸው ሚኒስቴር መስሪያ ቤቱ በሽግግር ፍትህ ፖሊሲ የተመለከቱ የፖሊሲ አቅጣጫዎችን በመፈጸም ረገድ የትግበራ ምዕራፉ መቼና እንዴት ተጀምሮ ተፈጻሚነቱ የሚያበቃበትን ሁኔታ ለማመላከት የፍኖተ ካርታ ወይም ዝርዝር የድርጊት መርሃ ግብር ማዘጋጀቱ አስፈላጊ መሆኑን ጠቅሷል። በዚህም መሰረት ይህንን በተለያዩ ጊዜያት በሀገሪቱ በተፈጸሙ ጉልህ የሰብአዊ መብት ጥሰቶችና በደሎች የተፈጠሩ ቁስሎችን በተለያዩ የሽግግር ፍትህ ስልቶች አማካኝነት ለአንዴና ለመጨረሻ ጊዜ እልባት መስጠት የሚያስችል ማስፈጸሚያና ፍኖተ ካርታ በመዘጋጀት ላይ መሆኑን አስታውቋል። ፍኖተ ካርታው ዘላቂ ሰላምን፣ የህግ የበላይነትን፣ ፍትህንና የሰብአዊ መብትን ለማረጋገጥ የተቀመጠውን የፖሊሲ አቅጣጫ ተግባራዊ ለማድረግ እንደሚያስችልም ሚኒስቴሩ ዛሬ ባወጣው መግለጫ ጠቁሟል። የፍኖተ ካርታው ዝግጅት ከፍትህ ሚኒስቴር፣ ከኢትዮጵያ ሰብአዊ መብት ኮሚሽንና ከሲቪል ማህበረሰብ ብሔራዊ አደረጃጀት የተውጣጡ ከፍተኛ ባለሙያዎችን በያዘ ቡድን እየተከናወነ መሆኑንም አመላክቷል። አሜሪካ በሱዳን አለመረጋጋት አባብሰዋል ባለቻቸው 2 ግለሰቦች ላይ አዲስ የንብረትና የገንዘብ ዝውውር ማዕቀብ ጣለች። የአሜሪካ ግምጃ ቤት በሱዳን ፈጥኖ ደራሽ ኃይል 2 ግለሰቦች ላይ የንብረትና የገንዘብ ዝውውር ማዕቀብ ጥሏል። የማዕቀቡ ኢላማ የሆኑት የፈጥኖ ደራሹ ኃይል የዘመቻ ኃላፊ ሜጀር ጄኔራል ኦስማን ሐሚድ መሐመድና የፈጥኖ ደራሹ ኃይል የማዕከላዊ ዳርፉር አስተዳዳሪ አሊ ጅብሪል ናቸው። አሜሪካ ማዕቀቡን የጣለችው ፈጥኖ ደራሹ ኃይል በመቶ ሺዎች የሚገመቱ ተፈናቃዮች በተጠለሉበት ሰሜን ዳርፉር ግዛት ጦርነት መክፈቱን ተከትሎ ነው። ከዳርፉር ግዛቶች እስካሁን በፈጥኖ ደራሹ ኃይል ቁጥጥር ስር ያልገባው ሰሜን ዳርፉር ብቻ መሆኑ ይነገራል። እርምጃው በሱዳን ጦርና በፈጥኖ ደራሽ ኃይሉ መካከል ጦርነቱ በሚያዝያ ወር ከፈነዳ ወዲህ ዋሽንግተን የወሰደችው ሌላው ዙር ቀባ ነው። አሜሪካ በተመሳሳይ በቅርቡ በጦርነቱ ተሳታፊ ናቸው ያለቻቸውን ግለሰቦችንና ተቋማት ላይ ማዕቀብ መጣሏ ይታወሳል። አሜሪካ በሱዳን አለመረጋጋትን አባብሷል ባለቻቸው 2 ኩባንያዎች ላይ አዲስ ማዕቀብ መጣሏን አስታውቃለች። ዋሽንግተን ለሺዎች ሞትና ለሚሊዮኖች ስደት ምክንያት ለሆነው ቀውስ ሩሲያ መቀመጫውን ያደረገ ኩባንያና 1 ግለሰብ ላይ እግድ ጥላ ነበር። የአሜሪካ ግምጃ ቤት እርምጃው በሱዳን ሰላማዊና ዲሞክራሲያዊ መፍትሄ እንዳይመጣ ያደረጉ አካላትን ተጠያቂ የሚያደርግ ነው ብሏል። ግጭቱን ለግል ጥቅማቸው ሲሉ የሚያባብሱ አካላትን ኢላማ ማድረጋችን ይቀጥላል ሲልም አክሎ ነበር። በተጨማሪም ግምጃ ቤቱ በኦማር አልበሸር ጊዜ የውጭ ጉዳይ ሚኒስትር በነበሩበት አሊ ካራቲ ላይ እቀባ ማድረጉን አስታውቋል። ለፈጥኖ ደራሽ ኃይሉ የመሳሪያ ግዢ ፈጽማል የተባለ ጂኤስ ኩባንያም በተመሳሳይ ማዕቀብ ተጥሎበታል። ተመልካቾቻችን፣ የዜና ላፍታ የመረጃ ሰዓታችን የተከታተላችሁት ይመስል ነበር። አብራችሁን ስለቆያችሁ ደግሞ ከልብ እያመሰገን በያላችሁበት መልካም ቀን